መገበያ ስፍራ ነው። ከመናለሽ ተራ እስከ ተላላቅ የእህልና የቁሳቁስ መጋዘኖች ስርዓት በያዘም ባለያዘም መልኩ ውደታቸውን ያከናውናሉ። በጥድፊያና በግርግር መሃል ህይወት የዘውትር ተግባሯን በመርካቶ ያለማስተጓጎል ተካሂዳለች። ታላቁ ቤተ መንግስት የጠቅላይ ሚኒስትር ጽህፈት ቤት የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት መሰብሰቢያና የፓርላማ ህንጻዎች የአራት ኪሎ አካባቢ ክብርና ሞገሶች ናቸው። እዚያው አራት ኪሎ ከትምህርት ሚኒስቴር ዋና መስሪያ ቤት ሳይንስ ፋካልቲ ከዚያም የመጀመሪያው ዘመናዊ የቀለም ትምህርት ቤት የሆነው የዳግማዊ ሚኒሊክ ትምህርት ቤትን ያገኛሉ። ከዚህ ጀምረው ግራና ቀኙን ይያዩ እስከ ቀድሞ ተፈሪ መኮንን አጠቃላይ ሁለተኛ ደረጃ ትምህርት ቤት ድረስ በትምህርት ቤቶችና በከፍተኛ የትምህርት ተቋማት መገኛነቱ ልዩ መገለጫ ሆኗል። ሽቅ ወደ ሽሮ ሜዳ ሲወጡ ደግሞ የተለያዩ ብሔር ብሔረሰቦችን ባህላዊ አልባሳት መስሪያና መሸጫ ሱቆችን እንደ ልብ ያገኛሉ። ዘመን የማይሽራቸው የሀገራችን የጥበብ ልብሶች ለአይን በሚስብ ለህሊና በሚማርክ ለገላም በሚያምር መልኩ ተደርድረዋል። የአዲስ አበባ ማህፀን ዛሬ ማዳዲስ አካባቢዎችን በዙሪያው አፍርቷል። ሲኤምሲ ገርጂ አልታድ ሳሚት ገላን ሃያትና ሮፓክ መብራት ኃይል ወለቴና የመሳሰሉት የቅርብ ጊዜ አካባቢዎች የዘመኑ ፍሬዎች ናቸው። በጣይቱ ሆቴል የተጀመረው የአዲስ አበባ የሆቴል ንግድ ዛሬ ሸራተንን የመሰለ ባለ 5 ኮከብ ዓለም አቀፍ ሆቴል ባለቤት ነው። ሌሎችም ዓለም አቀፍ የሆቴል ደረጃን ያሟሉ የግልና የመንግስት ሆቴሎች ዘወትር እንግዶቻቸውን እንኳን ደህና መጣችሁልን ይያሉ ነው። ከጅቡቲ ጀምሮ በተዘረጋ ሽቦ የስልክ ግንኙነት የዛሬ 116 ዓመት አካባቢ የተጀመረው የኢትዮጵያ ዘመናዊ የመገናኛ ታሪክ ዛሬ ዘመኑ ዋፈራቸው የተንቀሳቃሽ ስልኮችና የብሮድባንድ አገልግሎት መስጠት ተችሏል። የመጀመሪያውን የአቢሲኒያ ባንክ አስበን ዛሬ ዘመናዊ አደረጃጀት ያላቸው የግልና የመንግስት ባንኮች እንዲሁም የሐዋላ አገልግሎት ሰጪ ተቋማትን እናገኛለን። የነዚህና የሌሎች መሰረተ ልማቶች መሟላት ወደ መዲናዋ ለሚመጡ የዓለም አቀፍ ስብሰባ ተካፋዮችም ሆነ ለቱሪስቶች በቂና የዘመናዊ አገልግሎት ተጠቃሚ ያደርጋቸዋል። በዚህም ምክንያት አዲስ አበባ በጎብኚዎች ዘንድ ተመራጭ ስለሚያደርጋት የቱሪዝም ዘርፍ እንቅስቃሴ መጎልበት የሚጫወተው ሚና ከፍተኛ ነው። በጋሪና በኩርኩር መኪና አገልግሎት የጀመረው የትራንስፖርት አገልግሎት ዛሬ አይነቱም ሆነ ብዛቱ በፍጥነት እያደገ ነው። ለትራፊክ ፍሰቱን በሚመጥን አኳኋን የከተማውን መንገዶች በተገቢው መንገድ ለማሳደግ ከፍተኛ እንቅስቃሴ በመደረግ ላይ ነው። ከቀለበት መንገድ በተጨማሪ በርካታ የትራፊክ ማስተንፈሻና የትራፊክ ማሳለጫዎች በበርካታ ቦታዎች እየተሰሩ ይገኛሉ።
አዲስ አበባ ስትቆረቆር የነበሩት 3 እና 4 ኤምባሲዎች ወይንም የቆንስላ ጽህፈት ቤቶች ዛሬ ከመቶ በላይ ደርሷል። በዲዝል ሞተር የጀመረው የከተማዋ የኃይል አቅርቦት ዛሬ አስተማማኝ የሆነ የሃይድሮ ኤሌክትሪክ ኃይል አቅርቦት አግኝቷል። አዲስ አበባ የኢትዮጵያ የስነ ጥበብና የስፖርት ማዕከል ሆና ለረጅም ዘመን ዘልቃለች። የመለያዋ ዛሬም ቀጥሏል። የአዲስ አበባው ዓለም አቀፍ አውሮፕላን ማረፊያ በየደቂቃው ትልልቅ አውሮፕላኖችን ያስተናግዳል። አውሮፕላን ማረፊያው ዘመናዊነትን አሟልቶ ደንበኞችን ደህንነታቸውን በጠበቀ ሁኔታ ይቀበላል፣ ይሸኛል። አዲስ አበባ ከአፍሪካ ከተሞች መካከል አንደኛዋ የቱሪስት መዳረሻ ስፍራ ሆናለች። የአፍሪካም ሆነ የዓለም አቀፍ ዲፕሎማሲ ማዕከልና የኮንፈረንስ መዳረሻ በመሆን እያገለገለች ነው። አዲስ አበባ የተለያዩ ብሔር ብሔረሰቦች ኩሩ ባህላቸውን ይዘው ተከባብሮና በሰላም ተቻችሎ የሚኖሩባት ትንሽቷ ኢትዮጵያ ናት። እነኚህም አኩሪ እሴቶች በተለያዩ እምነቶቿ አማካኝነት ሲንጸባረቁ ይታያሉ። ክርስቲያኖች፣ ሙስሊሞችና ሌሎች ሃይማኖቶች በመከባበር ህብር ፈጥረው በሰላም ይኖራሉ። ይህም የአዲስ አበባና በአጠቃላይ የኢትዮጵያ ስኬት ነው። የፌደራል መንግስትም አዲስ አበባ ከተማ ዓለም አቀፍ ደረጃን እየጠበቀች ከተማ እንድትሆን የበኩሉን ጥረት እያደረገ ይገኛል። ዛሬ ላይ ሆነን ትናንትን አሻግረን ስናይ በእቴጌ ጣይቱ ሐሳብ አመንጭነት መሰረቷ የተጣለው አዲስ አበባ ዛሬ የህዝቡን የእድገት ፍላጎትና የወቅቱን ሁኔታ በሚያገናዝም መልኩ የተዘጋጀ የማስተር ፕላን ባለቤት ለመሆን በቅታለች። አዲስ አበባ ከውጭ ሀገር ለሚመጡ እንግዶችና ወደ ተለያዩ የሀገራችን ክልሎች ለሚጓዙ ጎብኚዎች መነሻና መድረሻ ከመሆኗን ባሻገር በከተማዋ የሚኖረው የህዝብ ስብጥርና መስህብ ስፍራዎቿ ኢትዮጵያን በአዲስ አበባ ስለሚያሰኛት ከጭስ አልባው ኢንዱስትሪ ተጠቃሚ ያደርጋታል። በዓለም አቀፍ ደረጃ ለሰው ልጆች ኑሮ መሰረት የሆኑ የዕለት ተዕለት ፍላጎቶች በከፍተኛ ፍጥነት እየተሟሉባት የምትገኘው አዲስ አበባ እንደ ስሟ አበባ የምትመስልበት ጊዜ ሩቅ አይመስልም። አዲስ አበባ በቱሪስቶች ተመራጭ ዞትር ተናፋቂና በአለም ካሉት ትላልቅ የቱሪስት መስህብ ከተሞች አንዷ የምትሆንበት ጊዜ ሩቅ አይመስልም።